የተከበራችሁ የፈታሪ ቤተሰቦች ሰላምታችን በእያላችሁበት ይድረሳችሁ። ለተሰኞ የሥራና የስኬት ቀን እንዲሆንላችሁ እንመኛለን። እኛም ሰዓታችንን ጠብቀን እያነጋገሩ ባሉ አገራዊ ጉዳዮች መረጃ ይዘን ተገኝተናል። በቅድሚያ ከመረጃው እናስተዋውቅ። በተለያዩ መድረኮች ላይ በነበሩት ውይይቶች ላይ ብዙ ቃል የተገቡ ጉዳዮች ተሰምተዋል። በዚሁ ውይይት መሃል ርዕሰ መስተዳደሩ ሀገር እያፈረሰ ያለው ሕገ መንግሥቱ ነው ብለዋል። ከብልጽግናው ከፍተኛ አመራር ከመድረኩ የተሰማ ንግግር አለ፣ እኛም መረጃውን ይዘነዋል። አንድ ባለስልጣን ለዘ ሪፖርተር ጋዜጣ የሰጡትን ቃለ ምልልስ እንዳይታተም ማስደረጋቸው ተሰምቷል። የጋዜጣው የቃለ ምልልስ አምድ ባዶ ገጽ መታተሙ እያነጋገረ ነው። ይህንኑ አነጋጋሪ ጉዳይ ከጥንቅራችን ይሰማሉ። በትግራይ ክልል መቀሌ ከተማ የተገኘው ነዳጅ እያነጋገረ ነው። ነዳጁ ተቀብሮ የተረሳ መሆኑ በርካቶችን እያነጋገረ ነው። ይህንኑ አነጋጋሪ ጉዳይ ከጥንቅራችን ይሰማሉ። የነዳጅ መኪና መከልከልን ተከትሎ ስጋት የፈጠረውን የኤሌክትሪክ መኪኖች በኢትዮጵያ ፈተና እንመለከታለን። ከጥገና እስከ መለዋወጫ፣ ከኃይል ሙሌት እስከ ባትሪ ችግር እውነታውን እናስቃኛለን። 7.5 ሚሊዮን ብር በላይ እንደወጣበት የተነገረለት አዲስ ፊልም እየተጠበቀ ስለመሆኑ፣ እንዲሁም ግብፅ በቀይ ባህር ቀውስ የተነሳ ከፍተኛ ኪሳራ መከናነቧን በመረጃችን አክለናል። መረጃችን ለሌሎችም ተደራሽ ይሆን ዘንድ ላይክ፣ ሼር፣ ሰብስክራይብ በማድረግ ለቻናላችን አጋርነቶን እየገለጹ እስከ ፍጻሜው አብረው እንዲቆዩ በአክብሮት እንጋብዛለን። ወደ ዝርዝሮቹ ስናልፍ 10%ን ብቻ ቅድሚያ ከፍለው ያም 50% የባንክ ብድር ተመቻችቶሎት አዲስ አበባ ላይ ውብ የሆነ የአፓርታማ ባለቤት መሆን ይፈልጋሉ? ዲኤምሲ ሪል ስቴት በአዲስ አበባ ለቡ መብራት ኃይል 65000 ካሬ ላይ ተንጣለለ ነው። 5 ሊፍቶች አሉት። ባለ 5 ቤዝመንት ነው። ውብ የዋና ገንዳ በአልሙኒየም ፍሬምወርክ የተዋቡትን ከስቱዲዮ እስከ ባለ 4 መኝታ ድረስ በ10% ቅድመ ክፍያ ብቻ ከ599000 ብር ጀምሮ ለሽያጭ አቅርበናል። ከ5-25% የዋጋ ቅናሽ አድርገናል። ዋው የሚያስብሉ የንግድ ሱቆችም ተካተውበታል። ለፍጥነቱ ሀሳብ አይግባዎት። ዲኤምሲ ሪል ስቴት ስልክ 0927963337 ወይም 0929751140 ለፍጥነትና ውበት ዲኤምሲ ሪል ስቴት። ሀገር እያፈረሰ ያለው ሕገ መንግሥቱ ነው። የብልጽግናው ከፍተኛ አመራር በአማራ ክልል በተለያዩ አካባቢዎች እየተካሄዱ ያሉት ውጊያዎች ያዝ ለቀቅ፣ ሞቅ ቀዝቀዝ እያሉ እየተካሄዱ መሆኑ እየተነገረ ባለበት በአሁኑ ሰዓት የክልል ርዕሳነ መስተዳድሮችና የፌዴራል ባለሥልጣናት ወደ አማራ ክልል በመሄድ በትላንትናው ዕለት በተለያዩ አካባቢዎች የሕዝብ ውይይቶችን ሲመሩም ታይተዋል። አቶ ሽመልስ አብዲሳ፣ አቶ ሙስጠፌ መሐመድ፣ ወይዘሮ አዳነች አቤቤ፣ አቶ ተስፋዬ በልጅጌ፣ አቶ ሐሰን አሻድሊና ሌሎችም በተለያዩ መድረኮች ተገኝተዋል። አቶ ሽመልስ ከመከላከያ ሚኒስትሩ ዶክተር አብርሃም በላይ ጋር ሰቆጣ ታይተዋል። አቶ ተስፋዬ በልጅጌ ጎንደር፣ እንደዚሁም ወይዘሮ አዳነች አቤቤ ደግሞ ጎንደር ነበሩ። በውይይቶቹ ላይ እንዲሳተፍ የተደረገው የህብረተሰብ ክፍል የትኛው ነው? በመንግስት አካላት የተመረጡ ናቸው ወይስ ማንኛውም የየከተሞች ነዋሪ የሚለው ጉዳይ ግልጽ አይደለም። ርዕሳነ መስተዳደሮቹና የመንግስት የስራ ኃላፊዎቹ ሰላም ይሻላል፣ ውጊያና እርስ በርስ መገዳደል ይብቃ፣ የአማራ ህዝብ ጥያቄዎችን ሰምተናል፣ ህገ መንግስቱ ይሻሻል፣ የተዛቡ ትርክቶች እንዲስተካከሉ እናደርጋለንና ሌሎች ስራዎችንም እንሰራለን በማለትም ሲጠይቁና ቃል ሲገቡም ታይተዋል። በባህር ዳር መድረክ ላይ ማብራሪያ ከሰጡት መካከል አንዱ የሆኑት የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ህገ መንግስቱ ዋናው የኢትዮጵያዊነት ዣንጥላችንን እያፈረሰ ያለው ነው፣ በመሆኑም መሻሻል አለበት ብለን ተወያይተን ተግባብተናል ሲሉም ተሰምተዋል። ርዕሰ መስተዳደሩ በዚሁ ማብራሪያቸውም ስምምነት የተደረሰበት አንደኛ ህገ መንግስቱ በተዛባ ትርክት ላይ ተመሰረተ ነው። ይህ ህገ መንግስት ኢትዮጵያዊነትን የሚያጠናክር ሳይሆን ብሔር ተኮር በሆነ መንገድ ዋናውን ጃንጥላችንን የሚያፈርስ አይነት እሳቤ ያለው ህገ መንግስት ነው። በመሆኑም ይህንን የሚመለከቱ አንቀጾች መስተካከል አለባቸው በሚል በብልጽግና ደረጃም በስራ አስፈጻሚ ደረጃም ውይይቱ ተደርጓል ሲሉም ነው የተናገሩት። ምን ይሻላል የሚለው የእኛ ጉዳይ ነው የሚሆነው። በዚህ በኩል የአማራ ክልል አመራርና ምሁራን ሀሳብ ማቅረቡ ይጠበቅባቸዋል ሲሉም አክለዋል። ስብሰባዎቹ የተካሄዱት 15 ነው። ባህር ዳር፣ ደብረ ማርቆስ፣ ጎንደር፣ ፍኖተ ሰላም፣ ደብረ ታቦርና ሰቆጣ ውይይቶቹ ከተካሄደባቸው ከተሞች መካከል የሚጠቀሱት ናቸው። በከተሞቹ የተካሄዱትን ውይይቶች ከመሩት ባለስልጣናት መካከል የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ዑመር፣ በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ተስፋዬ በልጅጌ፣ የገንዘብ ሚኒስትር አህመድ ሽዴና የአዲስ አበባ ከንቲባ አዳነች አቤቤ ይገኙበታል። ውይይቶቹ ህብረ ብሔራዊ ወንድማማችነትና እህትማማችነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል ርዕስ ሲሆን የተካሄዱት፣ በዚህም የክልሉን ህዝብ ችግሮች ለመረዳትና የመፍትሄ ሀሳቦችን ለመስማት የተደረጉ ውይይቶች ናቸውም ተብሏል። ወደ ቀጣይ መረጃ ስናልፍ አቶ ገዱ ኮበለሉ የህዝብ ተወካዮች ምክር ቤት አባል የነበሩትና የቀድሞ የውጭ ጉዳይ ሚኒስትር እንደዚሁም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ሀገር ጥለው መኮብለላቸው እየተነገረ ነው።
በትላንትናው ዕለት በተለያዩ ሚዲያዎች ሲሰራጭ የተሰማው አቶ ገዱ ወደ ቤልጅየም ብራስልስ በማምራት በዚያ የጥገኝነት ጥያቄ ማቅረባቸው ነው። ከወራት በፊት በአማራ ክልል የተጣሉ አስቸኳይ ጊዜ አዋጅ ሲታወጅ የአማራ ሕዝብና የብልጽግና ግንኙነት የማይጠገንበት ደረጃ ደርሷል በማለት በገዢው ፓርቲ አመራሮች በኩል ከበድ ያለ ቅሬታ ተፈጥሮባቸዋል የተባሉት አቶ ገዱ ከዚያ የፓርላማ ንግግራቸው በኋላ ድምጻቸውን አጥፍተው ነበር የከረሙት። በእርግጥ ከመንግስት ጋር ቅሬታ ውስጥ ከገቡ በምን መልኩ ከሀገር ወጥተው ቤልጅየም ሊገቡ ቻሉ የሚለው ጉዳይ በራሱ አነጋጋሪ ሆኗል። እስካሁን ባለው ሁኔታ በሳቸውም ሆነ በቅርብ ሰዎቻቸው በዚሁ መረጃ ዙሪያ የተሰጠ ማረጋገጫም ሆነ ማስተባበያ የለም። አቶ ገዱ ከረጅም ጊዜ የፖለቲካ ህይወታቸው አንጻር ከአማራ ክልል አስቸኳይ ጊዜ አዋጅ ጋር በተያያዘ የሰጡት አስተያየት ነበር የብዙዎች መነጋገር ያደረጋቸው። ከስድስት ወራት በፊት በአማራ ክልል የተከሰተውን አለመረጋጋት ተከትሎ በሚኒስትሮች ምክር ቤት የታወጀውን የአስቸኳይ ጊዜ አዋጅ ለማጽደቅ የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ባደረገበት ጊዜ ነበር አቶ ገዱ ተገቢውን የንግግራቸውን ዝግጅት አድርገው ወደ ፓርላማ የገቡት። አቶ ገዱ የህዝብ ተወካዮች ምክር ቤት አባል የነበሩ ቢሆንም እሳቸው የህዝብ ተወካዮች ምክር ቤት አባል መሆናቸውን በርካቶች የሚያውቁበት ሁኔታ አልነበረም። ምክንያቱ ደግሞ አቶ ገዱ በምክር ቤቱ ስብሰባዎች ላይ ተገኝተው አስተያየቶችን ሲሰጡና ጥያቄዎችንም ሲያቀርቡ አለመታየታቸው ነበር። ያን ጊዜ በአማራ ክልል አስቸኳይ ጊዜ አዋጅ እንዲታወጅ ቀደም ብሎ በሚኒስትሮች ምክር ቤት የጸደቀው አዋጅ ወደ ተወካዮች ምክር ቤት ተልኮ ለውይይትና ለድምፅ መስጠት ሲቀርብ ግን አቶ ገዱ የራሳቸውን ዝግጅት አድርገው መቀመጫቸው ላይ ተገኙ። በጊዜውም ከበድና ጠንከር ያሉ የተቃውሞ ሀሳቦችንም አሰሙ። በዚህ ጠንካራ አስተያየታቸውም ብዙዎች ይሄ ሰው ገዱ ናቸው ብለው እስከ መጠየቅም ደርሰዋል። አቶ ገዱ በዕለቱ ሲናገሩም እንዲህ ነበር ያሉት፤ ካለፉት 5 ዓመታት ስህተቶቻችንና ጥፋቶቻችን መማር አለመቻላችን ይገርመኛል። መንግስት ራሱ ፖለቲካዊ ችግር ይፈጥራል። ከዚያም ችግሩን በፖለቲካዊ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት ይንቀሳቀሳል። ከዚህ በፊት በአገሪቱ ውስጥ የተለያዩ ፖለቲካዊ ችግሮች ተፈጥረው በተለያዩ አስቸኳይ ጊዜ አዋጆች ለመፍታት ሲሞከር ታይቷል። ነገር ግን እነዚህ አዋጆች አንድም ያቀለሉት ችግር የለም። እውነት ለመናገር የአማራ ክልል ህዝብ በለውጡ ጅማሬ ወቅት የብልጽግና ደጋፊ ነበር። ነገር ግን የለውጡ እንቅስቃሴ አቅጣጫውን መሳቱን ሲገነዘብ፣ ህዝቡ የመንግስት ስህተቶች እንዲታረሙ አጥብቆ ሲጠይቅ፣ ስህተቶች ከመታረም ይልቅ ተባብሰው በኢትዮጵያ ቅርብ ጊዜ ታሪክ ሆኖ በማያውቅ ሁኔታ የአማራ ህዝብ በማንነቱ ምክንያት ተከታታይ ጅምላ ጭፍጨፋ ተፈጽሞበታል። ከሚኖርበት ቀዬው በገፍ ተፈናቅሏል። ለጉስቁልናና ለውርደት ተዳርጓል። ይህ አሁን በክልሉ የሚታየው የህዝብ የተቃውሞ እንቅስቃሴ የተጠራቀመ ግፍና በደል የወለደው ቁጣ ነው። ይህ ደግሞ የብልጽግና መንግስት የፖለቲካ አመራር ውድቀት ነው። የአማራ ህዝብና የብልጽግና ግንኙነት በማይጠገንበት ሁኔታ ተበጥሷል ሲሉ ነበር በዕለቱ በነበረው የህዝብ ተወካዮች ምክር ቤት ስብሰባ ላይ አቶ ገዱ የተናገሩት። አቶ ገዱ በስልጣን ዘመናቸው በክልሉ ከተለያዩ የአስተዳደር እርከኖች ጀምሮ እስከ ክልሉ ርዕሰ መስተዳደርነት አገልግለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበትና በጊዜውም ቲም ለማ በሚለው ቡድን ውስጥም አንዱ ፊት አውራሪ ነበሩ። በዚህም በጊዜ ሁሉም ዋነኛ ትኩረት ህወሓት ከማዕከላዊ አዲስ አበባ የስልጣን ማዕከል ተነቅሎ መቀሌ ላይ ጥግ የመያዝ ጉዳይ ስለነበር ከጊዜው በአዴን አቶ ገዱ፣ አቶ ደመቀው መኮንን እንደዚሁም ጠቅላይ ሚኒስትር አብይና አቶ ለማ ደግሞ ከወቅቱ ኦህዴድ የለውጡ መሐንዲሶች በሚል ስማቸው ከፍ ብሎ ሲወደስም ነበር። ቲሸርቶችና ባነሮች በስማቸውና በፎቶቸው ተሰርቶም የማያቋርጡ የድጋፍ ሰልፎች በተለይ ደግሞ በአማራ ክልል በአዲስ አበባና በደቡብ ክልል እስከ ጋሞ ድረስ ተካሂዷል። ከአማራ ክልል ርዕሰ መስተዳደርነት ወደ ፌዴራል መንግስት የተሳቡት አቶ ገዱ የውጭ ጉዳይ ሚኒስትር ሆነውም ነበር። ከዚያም ከዚህ ቦታ ተነስቶ ወደ ጠቅላይ ሚኒስትሩ ቢሮ እንዲገቡ ከተደረገ በኋላ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆኑ። ከውጭ ጉዳይ ሚኒስትርነታቸው ተነስቶ ወደ ጠቅላይ ሚኒስትሩ ቢሮ ያመሩት አቶ ገዱ የጠቅላይ ሚኒስትሩ ጽህፈት ቤት ግንቦት 26 ቀን 2014 ዓ.ም ባወጣው መግለጫ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው በውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን መተካታቸው ይፋ ሆነ። አቶ ገዱ የአማራ ክልል ርዕሰ መስተዳደርነታቸውን ማስረክበው ከዚያም የውጭ ጉዳይ ሚኒስትርነታቸው ቦታ ደግሞ በምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን እንዲተኩ ከተደረገ በኋላ በመጨረሻ በዚሁ ምትክ የተሰጣቸው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪነት ደግሞ በአምባሳደር ሬድዋን ሁሴን ተወሰደ። በአማራ ክልል በርካታ አካባቢዎች የፌዴራል ባለስልጣናትና የክልል ርዕሳነ መስተዳደሮች በትላንትናው ዕለት በተለያዩ መድረኮች የህዝብ ውይይቶችን አካሂደዋል። ወደ ቀጣይ መረጃ ስናልፍ በባለስልጣኑ እንዳይሰራጭ የተደረገው ቃለ ምልልስ። ከትላንት በስቲያ ቅዳሜ ጥር 25 2016 ለህትመት የበቃው ሳምንታዊ ዘ ሪፖርተር ጋዜጣ ቃለ ምልልስ በሚያትምበት ቦታ ባዶ ገጽ ይዞ ወጥቷል። ጋዜጣው ባዶ ገጹን ይዞ ሲወጣ ለዚህ ምክንያት ሆኗል ያለውን ጉዳይ አንባቢያን ይወቁልኝ ብለዋል። እንደ ዘ ሪፖርተር ከሆነ ቅዳሜ ለህትመት በበቃው ጋዜጣው እትም ላይ ሊወጣ የነበረው የዓለም ገንዘብ ድርጅት IMF የኢትዮጵያ ተወካይ የሆኑት ቶቢያስ ራስሙሰን ቃለ ምልልስ መሆኑን የተገለጸው። ጋዜጣው ከባለስልጣኑ ጋር ቃለ ምልልሱን አደረግኩት ያለው ረቡዕ ጥር 22 2016 ነው። ሆኖም ጋዜጣው ለአንባቢያን በሚደርስበት ዋዜማ አርብ ዕለት ራስሙሰን ወደ ሪፖርተር ቢሮ በማምራት የሰጡት ቃለ ምልልስ እንዲቀር አጥብቀው በመጠየቃቸው ሳይታተም መቅረቱን ገልጿል። ጋዜጣው የIMF ተወካዩ ቃለ ምልልሳቸው ይቅር ብለው አጥብቀው መጠየቃቸውን ከመጥቀስ ውጪ ምክንያታቸውን አልገለጸም። ወደ ቀጣይ መረጃ አለፍን።
ከኢትዮጵያ ቡና እየተቀበሉ ክፍያ የማይፈጽሙ የቻይና ድርጅቶች ታገዱ። የምንዛሬ ቀውስ ፈጥሯል የተባሉ ድርጅቶች ውል ተከለከለ። የኢትዮጵያ ቡናና ሻይ ባለስልጣን ለቡና ላኪዎች ክፍያ ባለመፈጸምና ሀገሪቱ የውጭ ምንዛሬ እንድታጣ ምክንያት ሆኗል የተባሉት የቻይና ኩባንያዎች ውል እንዳይገቡ እገዳ ተጣለባቸው። ከኢትዮጵያ ላኪዎች ቡና ገዝተው ለቻይና ገበያ ሲያቀርቡ የነበሩ ሁለት ዓለም አቀፍ ኩባንያዎች ቡና ተቀብሎ አስፈላጊውን ክፍያ እንዳልፈጸሙ ካፒታል ከባለስልጣኑ የደረሰውን መረጃ ያመለክታል። እስቴት የተጨመረበት ቡና ለቻይና ለማቅረብ ስምምነት የነበረው ለቡና ትሬዲንግ ዲኤምኤምሲ ክፍያ እንዲፈጽም ብዙ ጥያቄ ቢቀርብበትም ባለመፈጸሙ ምክንያት በላኪዎች ላይ ፋይናንስ ችግር ፈጥሯልና በአገሪቱ የውጭ ምንዛሬ ገቢ ላይ ተጽዕኖ አሳድሯል ተብሏል። ባለስልጣኑ የደረሰውን ኪሳራ ምን ያህል እንደሆነ ያልገለጸ ሲሆን ለቡና ትሬዲንግ ዲኤምኤምሲ ስሙን ወደ ሲኖቻም ሄቤ ኮርፖሬሽን በመቀየር አሁንም ክፍያ ሳይከፍል ቡና ይገዛ እንደነበር ለማወቅ ተችሏል። ችግሩን ለመፍታት ከውጭ ጉዳይ ሚኒስትርና ከኢትዮጵያ የቻይና ኤምባሲ ጋር እየሰራ መሆኑን ገልጿል። የውጭ ምንዛሬ ሀገሪቷን እንዳታገኝ አድርገዋል የተባሉት ድርጅቶች ጋር የቡና ሽያጩ እንዳይፈጸም ለኢትዮጵያ ቡና ላኪዎች ማህበር ያሳወቀው ባለስልጣኑ የኢትዮጵያ ብሔራዊ ባንክ የተፈጠረውን ችግር እስኪፈታ ምንም አይነት ኮንትራት እንዳይፈጽሙ ማዘዙን በደብዳቤው ተገልጿል። ቡና ከአጠቃላይ ሀገሪቱ የውጭ ንግድ ገቢ ከ30 እስከ 35 በመቶ የሚሆነውን በማስገኘቱ በኢትዮጵያ አንደኛ ኤክስፖርት ገቢ ምንጭ መሆኑ የሚታወቅ ሲሆን አሁን ላይ በሀገሪቷ ከ400 በላይ ቡና ላኪዎች እንዳሏት መረጃዎች ይጠቁማሉ። ወደ ቀጣይ መረጃ አለፍን። በመቀሌ የተገኘው ነዳጅ። በትግራይ ክልል መሃል መቀሌ የተገኘው ነዳጅ እያነጋገረ ነው። በመቀሌ ለመንገድ ጥገና በተቆፈረው ጉድጓድ ነዳጅ መገኘቱ ተሰምቷል። በከተማው ሀውዜን አደባባይ ድሳት ሲደረግ ተቀብሮ የተቀመጠ ነዳጅ መገኘቱ እያነጋገረ ነው። ከዚህ ቀደም በህዋት ማዕከላዊ ስብሰባ ከ10 ሚሊዮን ሊትር ነዳጅ በላይ ጠፋ መባሉ እንዲሁ ሲያነጋግር ቆይቷል። አሁን ተገኘ የተባለው ነዳጅ ከመሬት ፈልቆ የተገኘ የተፈጥሮ ሀብት አይደለም። ነዳጁ በድብቅ ተቀብሮ የቆየና በትላልቅ የብረት ኮንቴነር በመሬት ውስጥ ተቀብሮ የሰነበተ መሆኑን የተገለጸው የሰሜኑን ጦርነት ተከትሎ ህወሓት አስቀድሞ ቀብሮ የዘነጋው ሊሆን እንደሚችል ተጠቁሟል። በሌላ በኩል በከባድ ሙስና እየታሙ የሚገኙት የህወሓት ከፍተኛ የፖለቲካ አመራሮች የሙስና ቅሌት ጋር ተያይዞ እየተወራ ይገኛል። በተለይ በጦርነቱ ወቅት ነዳጅ እጥረት ገጥሞናል በሚል መቀለ ከተማን ጨምሮ በርካታ የትግራይ ክልል ከተሞች በጋሪ እንዲሁም በተለያዩ ባህላዊ ማጓጓዣዎች ሲጠቀሙ ተስተውለዋል። ከዚሁ ጋር በተያያዘም የነዳጅ ድጋፍ እንዲደረግለት ህወሓት ዓለም አቀፉ ማህበረሰብንና ዲያስፖራውን ሲወተውት ነበር። አሁን ላይ በከተማ መሀል ተቀብሮ የተገኘው ከፍተኛ መጠን ያለው ነዳጅ ተዘርፎ የተደበቀ አሊያም በጦርነቱ ወቅት የተረሳ ሊሆን እንደሚችል በስፋት እየተነገረ ይገኛል። ወደ ቀጣይ ርዕሰ ጉዳያችን ተሻገር። ስጋት የፈጠረው የኤሌክትሪክ መኪኖች በኢትዮጵያ ፈተና። ጠጋኝና መለዋወጫ የለም፣ እድሜያቸው አጭር ነው። በኢትዮጵያ ስለ ኤሌክትሪክ መኪኖች ብዙ ይወራል። ቢበላሹ የሚጠግናቸው ባለሙያ የለም፣ ባትሪያቸው ኪስ ያራቁታል፣ እድሜያቸውም አጭር ነው፣ ቻርጅ ማድረግ ፈተና ነው፣ ወኪል የላቸውም፣ መለዋወጫቸውም ውድ ነው ይባላል። በተጨማሪም ይጓዙበታል የሚባሉትን ያህል ኪሎ ሜትር አይጓዙም፣ ለኢትዮጵያ አይሆኑም፣ ሌላም ሌላም ይባላል። በኢትዮጵያ ትራንስፖርት ዘርፍ የ10 ዓመት እቅድ ውስጥ ታዳሽ ኃይል ቅድሚያ ተሰጥቶታል። በዚህ ቅድ በኤሌክትሪክ የሚሰሩ የህዝብ ማመላለሻና አነስተኛ ተሽከርካሪዎች በብዙ ቁጥር ወደ ሀገር ውስጥ እንዲገቡ ታቅዷል። በኢትዮጵያ ኤሌክትሪክ መኪና ወደ ሀገር ውስጥ ለማስገባት የሚጣለው ግብር ዝቅ ተደርጓል። ከቀና በፊት ደግሞ የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ ማንኛውም የቤት አውቶሞቢል የኤሌክትሪክ ካልሆነ ወደ ኢትዮጵያ እንዳይገባ መንግስት ውሳኔ አሳልፏል ሲሉ ለህዝብ ተወካዮች ምክር ቤት ገልጸዋል። ታዲያ በኢትዮጵያ ተሽከርካሪዎቹ ላይ ለምን ጥርጣሬና ጥያቄ በዛ? እውነታው ምንድን ነው ሲባል የኤሌክትሪክ መኪኖችን በተመለከተ መሬት ላይ ያለው ስጋት ይመጣል። መኪኖቹ በብዛት እየገቡ የመሆናቸውን ያህል ባለሙያዎች ላይ ምን ያህል ተሰርቷል? ቀጣይ የሚመረቁ የአውቶሞቲቭ ተማሪዎች የኤሌክትሪክ መኪናን በተመለከተ እየተማሩ ነው ወይ የሚልም ሀሳብ ይነሳል። አሁን ላይ ራሳቸውን በራሳቸው ያስተማሩ ግን ያላቸው እውቀት ያልተረጋገጠ ባለሙያዎች በአሁኑ ወቅት ለኤሌክትሪክ መኪኖች ትንሽ መፍትሄ እየሰጡ ይገኛሉ። ወደ ኢትዮጵያ የሚገቡ ተሽከርካሪዎች እነዚህ ባለሙያዎች ላይ ተመረክዙ ሆነዋል። በማንበብ በራሳቸው ተነሳሽነት ስራ የጀመሩ ባለሙያዎች ቢኖሩም እነሱም ቢሆን በቂ ናቸው የሚል እምነት ግን የለም። በተጨማሪም በኤሌክትሪክ መኪና ላይ ያተኮሩ በቂ ጥገና ማዕከላት አለመኖር ተጠቃሚዎች ላይ ስጋት ሊያጭር እንደሚችል ባለሙያዎች ይናገራሉ። የኤሌክትሪክ መኪኖች መልካም ነገር ተሽከርካሪዎች ችግር መለየት ቀላል መሆኑ ነው። የመኪኖቹ ችግር በቀላሉ በመለየት መቀየር ወይም ማስተካከል ያለበትን ነገር የሚጠቅሙ ቴክኖሎጂዎች አሉ። ለአብነት ኢትዮጵያ ውስጥ ያሉ ኤሌክትሪክ መኪኖች ተገቢ ባልሆነ የኃይል ምንጭ ወይም ቻርጅ አሞላል ምክንያት ቻርጀር ፖርት ላይ ተደጋግሞ ችግር እንደሚከሰት ይገለጻል። ቴክኖሎጂው ይህን በፍጥነት ይለያል። በተጨማሪም በናፍጣና ቤንዚን እንደሚሰሩ መኪኖች ዘይት፣ ፊልትሮና መሰል ነገሮች ስለማይጠቀሙ መኪኖቹን ለጥገና ቀላል ያደርጋቸዋል። ሌላው ስጋት ባትሪና የአገልግሎት እድሜ የተመለከተ ነው። ወደ ሀገር ውስጥ ለሚገቡ ኤሌክትሪክ ተሽከርካሪዎች ግልጽ የሆነ የባትሪ መስፈርት እስካሁን አልተቀመጠም። በኢትዮጵያ አብዛኞቹ የኤሌክትሪክ ተሽከርካሪዎች የሚጠቀሙት ሊቲየም ባትሪ ነው። ይህ ባትሪ በጊዜ ሂደት አቅሙ ያሽቆለቁላል። የሚሰጠው ዋስትና ደግሞ እስከ 10 ዓመት ድረስ ከ80 በመቶ ዝቅ አይልም የሚል ነው። መሬት ላይ ያለው ሲታይ ግን አመት ከ6 ወር ተጠቅመው ከ50% በታች የባትሪ አቅም እየወረደ ይታያል።
ከዚህ አንጻር ያስተማማኝነታቸው ጉዳይ ጥያቄ ውስጥ ይገባል። ባትሪው ከመኪና ዋጋ እኩል ነው እስኪባል ድረስ የመኪኖቹ ባትሪዎች እጅግ ውድ መሆንም ሌላው ስጋት ነው። ሶስተኛው ስጋት ከኃይል አሞላል ጋር የተገናኘ ነው። የኤሌክትሪክ ተሽከርካሪዎች 100% ኃይል ከሞላ በኋላ ከሳምንት እስከ 10 ቀን በማገልገል ሊቆዩ እንደሚችል ይነገራል። ወደ ሀገር ውስጥ የሚገቡት ተሽከርካሪዎች በፈጣን ቻርጅ ማድረጊያ ከ30 እስከ 40 ደቂቃ ሙሉ ኃይል ሊይዙ ይችላሉ። ሆኖም በአዲስ አበባም ሆነ በአገሪቷ በቂ ቻርጅ ማድረጊያ ቦታዎች ፈጽሞ አለመኖር ባለመኪኖቹ ቤታቸው ባልተገባ ሶኬትና ማገናኛ ቻርጅ እንዲያደርጉ ይገደዳሉ። በአሁኑ ሰዓት በአገር ውስጥ ለመኪኖቹ መለዋወጫ እንደ ስፖኪዮ ያሉ መለዋወጫዎችም በመቶ ሺዎች እየተጠየቀ ሲሆን የገዢውን አምሮት የሚቆርጥ እውነታ ነው። የመኪና ንግድ ውስጥ ያሉ ደላሎች በሚፈጥሩት ወሬም ገበያው እያወከ ይገኛል። ከመደበኛው መኪና የተለየ ጎማ ለማይጠቀም የኤሌክትሪክ ተሽከርካሪ አሁን ላይ ጎማ እስከ 80 ሺህ ብር እየተሸጠ መገኘቱ ሌላው ችግር ነው። እንደ ማንኛውም አዲስ ነገር የኤሌክትሪክ መኪኖች ችግር በሂደት እንደሚስተካከል ግን ይጠበቃል። በመጨረሻው ርዕሰ ጉዳያችን 7.5 ሚሊዮን ብር በላይ እንደወጣበት የተነገረለት አዲስ ፊልም እየተጠበቀ ነው። የሲዳማን ህዝብ ባህላዊ ግጭት አፈታትና የውይይት ባህልን በሰፊ ዳስሳል የተባለው አፊን የተሰኘ ፊልም የካቲት 2ና 3 በሐዋሳ ከተማ እንደሚመረቅ ቲክቫ ኢትዮጵያ ዜና ምንጭ ዘግቧል። ፊልሙን በፋይናንስ የደገፈው የክልሉ ባህልና ቱሪዝም ቢሮ መሆኑን ለመረዳት ተችሏል። የፊልሙ ደራሲና ተዋናይ የሆኑት አቶ እለፋቸው ብርሃኑ ከቲክቫ ኢትዮጵያ ጋር በነበራቸው ቆይታ ፊልሙ የሲዳማ ባህላዊ ግጭት አፈታትና የንግግር ባህል የሆነውን አፊኒ በዓለም ላይ ማስተዋወቅ አቅም ያለው ነው ብለዋል። ለዚህም ሲባል የፊልሙን ደረጃ ዓለም አቀፍ ለማድረግ ታስቦ መሰራቱን ገልጸዋል። ፊልሙ በፋይናንስ በሰው ኃይልና በቴክኒክ የተሟላው ነው መሰራቱ አስደስቶኛል የሚሉት አቶ እለፋቸው ለዚህም ከ7.5 ሚሊዮን ብር በላይ ወጥቶበታል ብለዋል። ተዋናይ ግሩም ኤርሚያስና ተዋናይ አማኑኤል የመሳሰሉ አርቲስቶች የሲዳማን ውብና አስተማሪ ግጭት አፈታት ባህል የሚገልጽ የድርሰት ሀሳብ ውበትና ጉልበት ሰጥተውታል ሲሉም አክለዋል። በሌላ በኩል የምርቃቱን ጉዳይና በማህበራዊ ሚዲያ ተመድቧል እየተባለ ስለሚነገረው በሚሊዮኖች ገንዘብ የተጠየቁት አቶ ለፋቸው ብርሃኑ ከፊልሙ ተዋናያን ባለሙያዎችና ፊልሙን በፋይናንስ ከደገፉ የክልሉ ባህልና ቱሪዝም ቢሮ የተውጣጡ የምረቃ ኮሚቴ አባላት በቅርቡ ተቋማዊ ገለጻ ያደርጋሉ ያሉ ሲሆን ለጊዜው ፊልሙ የካቲት 2ና 3 ከመመረቅ ውጪ ዝርዝር መረጃ ከመስጠት ተቆጥበዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበት።